ናስትንኛል ማቻችን ይህ የኢሜስቴና አዲስ ነው ያለትአረቡ መረጃዎችን ወደ ና እናድርሳለን መጋቢት ስድስት 62015 አንቶኒ ብሊንከን አዲስ አበባ ገቡ የአሜሪካው የውጭ ጉዳይ ሚኒስተር አንቶኒ ብሊንከን ትላንት መጋቢት 5ስት ቀን 2015 ማምሻውን ለይፋዊ የስራ ጉብኝት አዲስ አበባ ገቡ ብሊንከን በኢትዮጵያ በሚያደርጉት የስራ ጉብኝት በለቲዮሽ ና ቀጣናዊ ጉዳዮች በሰሜኑ የሀገሪቱ ክፍል የነበረው ግጭት ስለተደረሰው የሰላም ስምምነት አፈጻጸምና በሌሎች ጉዳዮች ላይ ከመንግስት የስራ ኃላፊዎች ና ከህወት ባለስልጣናት ጋር ይመክራሉ ተብሎ ይጠበቃል በቆይታቸው ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳፋኪ ማሀማት እንዲሁም ከሲቪል ማህበረሰብ አባላት ና ከሰብአዊ እርዳታ አጋሮች በመገናኘት በምግብ ዋስትና በእርዳታ አቅርቦትና በሰብአዊ መብቶች ጉዳዮች ላይ ይወያያሉ ተብሏል በተያያዘ ዜና በኢትዮጵያ ጉብኝት እያደረጉ የሚገኙት የቻይና የአፍሪካ ቀንድ ጉዳዮች ልዩ መልእክተኛ ሺቢንግ ቴናንት ማክሰኞ በሰጡት ጋዜጣዊ መግለጫ በሰሜኑ ክፍል የተከሰተው ግጭት የኢትዮጵያውያን የውስጥ ጉዳይ እንደሆነና በኢትዮጵያውያን ሊፈታ የሚችል መሆኑንም ገልጸዋል ኢትዮጵያ መንግስትና ህዝብ ሰላም አንድነትና ልማት ለማረጋገጥ የሚያደርጓቸውን ጥረቶች ቻይና ገለልተኛ ሆና እንደምትደግፍም ተናግረዋል መብት መብትና ዲሞክራሲያዊ ሽፋን በሌሎች ሀገራት ሉዓላዊነትና የሀገር ውስጥ ጉዳዮች ላይ የሚደረግን ጣልቃ ገብነት ቻይና አጥብቃን ትቃወማለች ብለዋል ልዩ መልእክተኛው በመግለጫቸው የአሜሪካ ዶላር መጨመር ለአፍሪካ ሀገራት የእዳ ሸክም ነው በማለት የአሜሪካ ሀላፊነት የጎደለው የገንዘብ ፖሊሲ በግልጽ የሀገራትን እዳ ያባበሰዋል ብለዋል ለ2015 እና 16 የምርት ዘመን 128 ሚሊዮን ኩንታል የአፈር ማዳበሪያ ግዢ ተፈጽሟል ተባለ በዘንድሮ የምርት ዘመን የኢትዮጵያ መንግስት ለአፈር ማዳበሪያ ግዢ 21 ቢሊዮን ብር ድጎማ በማድረግ 12.8 ሚሊዮን ኩንታን የአፈር ማዳበሪያ ግዢ መፈጸሙን የግብርና ሚኒስትር አስታውቋል። ይህ የተገለጸው የግብርና ሚኒስትር ሚኒስትር ግርማ አመንቴ በወቅታዊ የግብርና ልማት ስራ እንዲሁም በግብርና ክብአት አቅርቦት ላይ ለተለያዩ ሚዲያ አካላት በሰጡት ጋዜጣዊ መግለጫ ላይ ነው። በመግለጫውም ግዢ ከተፈጸመው የአፈር ማዳበሪያ ውስጥም 4.48 ሚሊዮን ኩንታን የሚሆነው ጅቡቲ ወደ ቤደረሰ ሲሆን ስምንት በመቶ የሚሆነው የአፈር ማዳበሪያ ወደ ሀገር ውስጥ በማጓጓዝ ለክልሎች መሰራጨቱን ገልጸዋል መንግስት በግብርናው ዘርፍ ላይ የታየ ያለውን መነቃቃትና ለውጥ ለማስቀጠል እንዲሁም ምርትና ምርታማነትን ለማሳደግ የተለያዩ ስራዎች በመሰራት ላይ እንደሚገኝ የተናገሩት ሚኒስትሩ ዶክተር ግርማ ከ መቶ በላይ የሚሆኑ የተለያዩ ዘመናዊ የግብርና መሳሪያዎችን ከቀረት ነፃ ወደ ሀገር እንዲገቡ በማድረግ ለአርሶ አደሩ በተመጣጣኝ ዋጋ በማቅረብ ለአርሶ አደሩ ተደራሽ እንዲሆን የማድረግ ስራ እየተሰራ መሆኑንም የገለጹ ሲሆን ካለፈው የምርት ዘመን ያደረ የአፈር ማዳበሪያ ጋር በተጨማሪ በማድረግ በዘንድሮ የምርት ዘመን 15 ሚሊዮን ኩንታል ያፈር ማዳበሪያ ለበልክ ለመስኖና ለመህር የግብርና ልማት ስራ ጥቅም ላይ ይውላል ብለዋል ከምርት ዘር አቅርቦት ጋር በተያያዘ ለ2015 ና 16 የምርት ዘመን 15 ሚሊዮን ኩንታል ምርጥ ዘር ለአርሶ አደሩ ለማቅረብ ከምርት ዘር አምራች ና አቅራቢ ድርጅቶች ጋር በቅንጅት እየተሰራ ነው ብለዋል ከዚህ በተጨማሪ 15 ሚሊዮን ሊትር የተለያዩ የጸረ ታባይ ኬሚካሎችን ለአርሶ አደሩ ተደራሽ ለማድረግ ታቅዶ ከ970 ሊትር በላይ የጸረ ታባይ ኬሚካሎችን ከልማት ድርጅቶች ጋር በመተባበር መግዛት የተቻለ ሲሆን የግብርና ሚኒስተርም ለጸረ ታባይ ኬሚካል አምራች ድርጅቶች የተለያዩ ድጋፎችን እያደረገ እንደሚገኝ ገልጸዋል ሀረማያ ዩኒቨርስቲ ራስ ገዝ ከሆኑ ስምንት ከፍተኛ የትምህርት ተቋማት አንዱ ነው ተባለ ፕሮፌሰር ብርሃኑ ነጋ ከፍተኛ የትምህርት ተቋማትን ራስ ገዝ ማድረግ ከቀድሞ በተሻለ ችግር ፈቺ እንዲሆኑ ለማስቻል የኮላ አስተዋጽኦ እንደሚኖረው ገለጹ ፕሮፌሰሩ ይህንን የተናገሩ ከፍተኛ የትምህርት ተቋማትን ራስ ገዝ ለማድረግ በተዘጋጀ መነሻ ጽሁፍ ላይ ከሀረማያ ዩኒቨርስቲ ሙራን ጋር በመከሩበት ወቅት መሆኑን ዩኒቨርሲቲ አስታውቋል በመድረኩ ሚኒስተሩ እውነትና እውቀትን የሚፈልግ ተቋም በነጻነት ማሰብ የሚችሉ ምሁራን ሊኖሩት ይገባል ያሉ ሲሆን የዩኒቨርስቲዎች ራስ ገዝ መሆን ተቀድሞ በተሻለ አቅማቸውን በማሳደግ ና የሚካሄድባቸው ምርምሮች ችግር ፈቺ እንዲሆኑ ለማስቻል ከፍተኛ አስተዋጽኦ እንደሚኖረው ገልጸዋል ሀሮማያ ዩኒቨርሲቲም ራስ በማድረጉ ሂደት ራሱን በመፈተሽ ሀገርን በሚጠቅሙ ችግር ፈቺ ዘርፎች ላይ ትኩረት አድርጎ ሊሰራ እንደሚገባ የተጠቆመ ሲሆን የተሻለ ትምህርት ቤትንና ተማሪን ለመፍጠር ዩኒቨርስቲዎች የበኩላቸውን ሚና እንደሚጫወቱ ራስን ማስተዳደር ከፍተኛ ሚና ይኖረዋል ተብሏል በጥናትና ምርምር ውጤት የሚገኙ ገቢዎችን ዩኒቨርስቲውን ብሎም ህብረተሰቡን ተጠቃሚ የሚያደርግ መሆኑን በመድረኩ የተገለጸ ሲሆን ሀረማያ ዩኒቨርሲቲ ራስ ገዝ ከሚሆኑ ስምንት ከፍተኛ የትምህርት ተቋማት አንዱ መሆኑም ተገልጿል አብን በከንቲባ አዳነች ንግግር ላይ መረሪያ ለመግለጫ ወጣ ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት መንግስትን በመጣል በኃይል ስልጣን ለመቆጣጠር ያለመ ነው ሲሉ ከንቲባ አዳንቻ በቤ መናገራቸውን ተከትሎ አብን መራሪያ ለመግለጫ ወጣ ትላንት መካሄድ በጀመረው የአዲስ አበባ ከተማ ምክር ቤት ሁለተኛ አመት ስራ ዘመን ሁለተኛ መስሪያ ዘመን ሶስተኛ መደበኛ ጉባኤው ላይ የከተማ መስተዳደሩ ከንቲባ ዳነች አበቤ ለምክር ቤቱ ባደረጉት ንግግር ከቅርብ ጊዜ ወዲህ ህዝብ የመረጠውን ህጋዊ መንግስት በመጣል በኃይል ስልጣን ለመቆጣጠር በማለም ከአንዳንድ ክልሎች ወደ አዲስ አበባ የሚደረገው ከፍተኛ ፍልሰት የጸጥታ ስጋት ነው በማለት በከተማዋ ውስጥ የሚታየው ጽንፈኝነት ጥላቻ ህዝብን ከህዝብ ለማጋጨት የሚደረጉ እንቅስቃሴዎች የከተማ አስተዳደሩን አገልግሎት አሰጣጥ ተደራሽ እንዳይሆን አድርገዋል ብለዋል በዚሁ ጉዳይ ላይ የከተማው ምክር ቤት አባላት ከንቲባ ማብራር እንዲሰጡ ተጠይቀዋል ለዚህ ጥያቄ መልስ የሰጡት ኮሚሽነር ጌቶ አርጋው ሲሆኑ ከፍተኛ የተባሉ ፍልሰተኛ የተባሉት 64 ፐርሰንት ከአማራ ክልል 21 ፐርሰንት ከደቡብ 14 ፐርሰንት ከኦሮሚያ ክልል ነው የሚመጡት ሲሉ ማብራሪያ ሰጥተዋል የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ሀላፊ ወይዘሮ ሊዲያ ግርማን በሰጡት አስተያየት የኮሚሽነር ጌቶ አርጋውን ምላሽ አጠናክረዋል በዚህ ጉዳይ ላይ የአማራ ብሔራዊ ንቅናቄ አብን ማምሻውን በወጣው መራሪያ ለመግለጫ የከንቲባዋን ንግግር አደገኛ ከፋፋይና የዘር ማጥፋት ወንጀል ቅስቀሳ በማለት ተችተዋል አገረ መንግስቱን አደጋ ላይ የሚጥልና በማናቸውም መመዘኛ ተቀባይነት የሌለው ያለም አቀፍ ወንጀል ጥሪ ነው ብሎት አላብን ዜጎች በነጻነት ተዘዋውረ የመስራትና የመኖር ሰብአዊ መብት ያላቸው መሆኑ ኢትዮጵያ በፈረመቻቸው አለም አቀፍ የሰብአዊ መብቶች ስምምነቶች ድንጋዮችና በስራ ላይ ባለው ህገ መንግስት ጭምር የተረጋገጡ ተፈጥሯዊ መብቶች ናቸው ያለው ያብን መግለጫ ሁሉም አገር ወዳድ ኢትዮጵያውያንና የዓለም አቀፍ ማህበረሰብ ይህንን አደገኝ የዘር ማጥፋት ወንጀል ቅስቀሳ ትኩረት በመስጠት አስቀድሞ ተገቢውን እርምጃ እንዲወስዱ ጥሪ አድርጓል በተለይ የዓለም አቀፉ ማህበረሰብ ይህንን ባያደርግ በሩዋንዳ የፈጸመውን ታሪካዊ ስህተት የሚደግሞ መሆኑን ማስረገጥ እንሻለን በማለት ፌዴራል መንግስትና ገዢ የብልጽግና ፓርቲ ይህንን አደገኝ የዘር ማጥፋት ወንጀል ቅስቀሳ ያደረጉትን ግለሰብ ከስልጣን እንዲያነሳና ና ለፍርድ እንዲያቀርብ ጠይቀዋል ፈቃድ እና የብቃት ማረጋገጫ የተሰጣቸው አቅራቢዎች የፍጥነት መገደቢያ መሳሪያ ለኦሮሚያ ክልል እንዳያቀርቡ መደረጋቸው ተሰማ ከፍጥነት ወሰን በላይ በመንዳት የሚደርሰውን የትራፊክ ጉዳት ለመቀነስ በተሽከርካሪዎች ላይ የፍጥነት መገደቢያ መሳሪያ እንዲገጠም መወሰኑን ተከትሎ በፌዴራል መንግስት ፈቃድ እና የብቃት ማረጋገጫ የተሰጣቸው አቅራቢዎች ለኦሮሚያ ክልል እንዳያቀርቡ የገበያ ገደብ እንድጣለባቸው መናገራቸውን አዲስ ማለዳ ዘግበል። የዜናው ምንጭ በዚሁ ዘርፍ ላይ የተሰማሩ ነጋዴዎችን የመሰረቱት ኢትዮ መላይ ተሽከርካሪዎች ፍጥነት መገደቢያ መሳሪያ አስመጥቶ መገጣጠም ዘርፍ ማህበርን ጠቅሶ እንደገለጸው በኦሮሚያ ክልል 17 ሺህ ተሽከርካሪዎች የፍጥነት መገደቢያ እንዲገጠምላቸው ተወስኖ ከህግ አግባብ ውጪ ለአንድ ግለሰብ ተሰጥቶ ሌሎቹ በነፃ ገበያ እንዳይሳተፉ ተከልክሏል ብለዋል የክልሉ ትራንስፖርት ቢሮ በክልሉ የሚገኙ ተሽከርካሪ ባለንብረት ማህበራት የፍጥነት መገደቢያ መሳሪያ ከአንድ ግለሰብ ጋር ውል ገብተው እንዲያስገጥሙ ትእዛዝ በመስጠት ውል እንዲያደርጉ አድርጓል አድርጓል ቢሮ ማህበራቱ ከአንድ ግለሰብ ጋር ውል እንዲገቡ የተደረጉት ዋጋውን ጭምር በመወሰን በማስፈራራት መሆኑን ማህበሩ ገልጿል ከማስፈራሪዎች መካከል ከተባለው ግለሰብ የፍጥነት መገደቢያ የማታስገጥሙ ከሆነ ወይም ከሌላ አቅራቢ የምታስገጥሙ ከሆነ የነዳጅ ድጎማ ተጠቃሚ አትሆኑም የሚል ይገኝበታልን ብሏል የቢሮው ውሳኔ በዘርፉ የተሰማሩ የማህበሩ አባላት በቂ የሰጣቸውን በነጻ ገበያ ለተጠቃሚዎች የማቅረብ መብት እንዲሁም የተሽከርካሪ ባለንብረቶቹ በነጻ ገበያ በጥራትና ዋጋ አወዳድሮ የመግዛት እድላ ቸው የነፈገ መሆኑን ማህበሩ ገልጿል ማህበሩ ግለሰቡ ያሰረው እንዲቋረጥና አባላቱ በነጻ ገበያ የእድሉ ተጠቃሚ እንዲሆኑ ለጠቅላይ ሚኒስተር ጽፈት ቤት ለኦሮሚያ ክልል ፕሬዚዳንት ጽፈት ቤት ለትራንስፖርትና ሎጂስቲክስ ሚኒስተር ለፍትህ ሚኒስተር ለፌዴራልና ኦሮሚያ ክልል ጸረ ሙስና ኮሚሽን ና ለኢንፎርሜሽን መረብ ደህንነት ቅሬታ ለማስገባት ደብዳቤ ያዘጋጅቻለሁ ብሏል ቴክኖሎጂ አቅራቢዎቹ በኢትዮጵያ ደረጃ ኢንስቲትዩት የተረጋገጠ ጂፒኤስ የተገጠመለት የፍጥነት መገደቢያ ቴክኖሎጂ መንግስት በፈቀደላቸው የቀረጥ ነጻ ድል በከፍተኛ የውጭ ምንዛሪ ያስገብተው የገበያ እድሉ በመታገዱ እየከሰሩ መሆኑንም ተናግረዋል በትግራይ ክልል ብር ከደላሎች የተገዛ ነው ከፍተኛ የጥሬ ገንዘብ ጥረት ባጋጠመው የትግራይ ክልል ዜጎች ብር ከደላሎች እስከ መግዛት አድርሷቸዋል ተባለ በትግራይ ክልል ርዕሰ መዲና መቀሌ ከሚገኙ የግል ባንኮች የአንዱ የባንክ ስራ አስኪያጅ ለአዲስ ስታንዳርድ እንደተናገሩት ማዕከላዊ ባንክ አምስት ቢሊዮን ብር ከላከ በኋላ ባሉት ሁለት ሳምንታት ውስጥ ነጋዴዎች ና ባለሀብቶች ገንዘባቸውን በሙሉ በጥሬ ገንዘብ መልኩ አውጥተዋል በወቅቱ አንድ ግለሰብ በቀን እስከ ሀምሳ ሺህ ብር ጥሬ ገንዘብ እንዲያወጣ በማዕከላዊ ባንክ በኩል መመሪያው ቢወጣም በመጀመሪያዎቹ ሁለት ሳምንታት ቅርንጫፎች በየቀኑ እስከ ሰላሳ ሚሊዮን ብር ያያወጡ ነበር ብለዋል በተጨማሪም በባንኮች አለመተማመን ና በትግራይ ውስጥ ባንኮች እንደገና ሊዘጉ ይችላሉ በሚል ስጋት ግብይቶች ሙሉ በሙሉ በጥሬ ገንዘብ ሆነዋል ብለዋል እንደ ጤፍ ያሉ ሸቀጦችን ወደ ትግራይ የሚያመጡ የሌላ ክልል ነጋዴዎች እንኳን ጥሬ ገንዘብ እንጂ የባንክ ዝውውር አይቀበሉም ብለዋል ስራ አስኪያጁ ከፍተኛ መጠን ያለው ገንዘብ በበቂ ሁኔታ ማጠራቀም የቻሉ ግለሰቦች ከተጨማሪ ክፍያ ጋር በድለ ላይ እየሰሩ መሆናቸውንም ነዋሪዎች ለሚዲያው ተናግረዋል በዚህም የተነሳ የመቀሌ ነዋሪዎች ከተማ ነዋሪዎች ግዢዎችን ለመፈጸም ብር ከደላሎች እስከ መግዛት ደርሰዋል እንደ ነዋሪዎቹ ገለጻ አንድ ሰው አስ ሺ ብር የሚያወጣ ቃ ለመግዛት ለሶስት ሳምንታት መጠበቅ አለበት ምክንያቱም አሁን ባንኮች የሚፈቅዱት በአንድ ሳምንት 5000 ብር ብቻ ነው ደላሎች ለዚህ ገንዘብ እስከ 3.5 ተጨማሪ ክፍያ ይጠይቃሉ ለበለጠ መረጃ ኢኤምኤስ ነው ወዳጁ